Sports and then gizing amamarets mersk flexio demineta kambet odak alal English sports bedekamin kwandana mettachu bezariu videoachin tlantinna mata Manchester United-uch kaporto gar netab tagarto bottu peccata ingizing alemamaran mokrallen United-uch 2-0 simeru qoyetaw 3-2 memerak kejemeru bahala be Harry Maguire ye achanet gol 3 acha motat chilawal bezihim utet yengizinga qwanqa tanagari ye sport tentanyuchinna ye Manchester United ደጋፊዎች በሰጡት አስተያየት እንግሊዝኛ ለመማርን እንሞክራለን የስፔን ነው የስፖርት ተንታኝ ከሰጡት አስተያየት ነው ጀምረው I'm a little conflicted I don't know whether it's a good result or a bad result የሚለውን ነው የምንመለከተው ስለዚህ conflicted ምን ማለት ይሆን እናንተ በሆነ ነገር ኮንፍሊክትር ናችሁ ከተባለ ግራ ገብቷችኋል ወይም ድብልቅልቅ ያለ ስሜት ውስጥ ናችሁ እንደማለት ነው ለምሳሌ ለማንቸስተር ዩናይትዶች መጀመሪያ 2-0 ሲመሩ ቆይተው 3 ነጥብ ይዘው መውጣት ሲችሉ ከዛ ግን መጨረሻ ላይ 3-2 ሲመሩ ስለነበረ ከዛ ግን በስተመጨረሻ ደግሞ ሃሪ ማጓየር ያቻነቱን ጎል አግብቶላችኋል አይደለ ቢያንስ እዚህ ጋር ከመሸነፍ ነጥብ ተጋርተው ስለወጡ ማንቸስተር ዩናይትዶች በሶስታቸው ውጤት ደስተኛ ነው የሚሆኑት ወይስ 2-0 ዶን ውጤት አሳልፈው ስለሰጡ ያዝናሉና በዚህ ሁኔታ ውስጥ የተደበላለቀ ስሜት ሲሰማ ከተሰማቸው ኮንፍሊክትድ ነኝ ብለው ሊያወሩ ይችላሉ ስለዚህ ለምሳሌ ኮንፍሊክትድ የሚለውን ቃል በመጠቀም የማንቸስተር ዩናይትድ ደጋፊ ከሆናችሁ ምን ብላችሁ ልታወሩ ትችላላችሁ I'm conflicted whether it was a good performance ለጥሩ ትችላላችሁ ይሄ ማንቸስተር ዩናይትድ አቋም ጥሩ ስለመሆን አለመሆኑ እንደገራ ገብቶኛል እንደማለት ነው ያው በትላንትናው ጨዋታ ላይ ብዙ ነገሮች ስለተፈጠሩ በቀጣይነት ደግሞ የማንቸስተር ዩናይትድ ደጋፊ ሃሪ ማጓየር ቢያንስ በትላንቱ ጨዋታ ላይ የራሱ መረብ ላይ ሳይሆን ማንቸስተር ዩናይትዶች 3-2 ተከመሸነፍ 3 አቻ እንዲወጡ ባደረገበት ጨዋታ ላይ የሰጠውን አስተያየት ወደ መመልከት እንሄዳለን Who would have thought Maguire would save the day for United Namilo? Selezi ahuninga save the day yemilon harek turgumu do memelket nidallen. Save the day ማለት ለምሳሌ እናንተን ከውድቀት ወይም ከቀውስ የሚያድናችሁ ነገር ነውና እናንተ ለምሳሌ ልክ ማጓየር ማንቸስተር ዩናይትድን ከሽንፈት ከቅሌት ሲያድናቸው he saved the day ብለን እናወራለን ማለት ነው ስለዚህ ለምሳሌ እናንተ የማንቸስተር ዩናይትድ ደጋፊ ከሆናችሁ በማጓየር ያቻነት ጎል ደስ ካላችሁ ምን ልትሉ ትችላላችሁ Harry Maguire saved the day with his incredible goal ብላችሁ ልታወሩ ትችላላችሁ በገራሚው ጎሉ ሃሪ ማጓየር ማንቸስተር ዩናይትዶችን አተረፋቸው እንደማለት ነው ከጨዋታው በኋላ ሃሪ ማጓየር ስለ ኤሪክ ቴን ሃግ ያለውን ሐሳብ እንዲናገር ተጠይቆ ይሄንን መልሷል When you go through a bad spell the players come under pressure but so does the manager he's been in the game long enough he's been at this club long enough that I'm sure he's learned how to deal with it በማለት ነው የተናገረው ይሄንን ጠቅላላ አርገን ስንተረጉሞ በቃ ኤሪክ ቴን ሃግ በቡድናችን ላይ ለብዙ ጊዜ ቆይቷል በማንቸስተር ዩናይትድ ቤት ማለት ነው ከዛ በተጨማሪ ደግሞ he's been in the game long enough ሲል ያው ለእግር ኳስ አዲስ አይደለም እንደማለት ነው ስለዚህ ያው I'm sure he's learned how to deal with it ያው ማንቸስተር ዩናይትዶች አሁን ጥሩ የሚባለው አቋም ላይ አይደለም ያሉት ስለዚህ ኤሪክ ቴን ሃግ ምን ማድረግ እንዳለበት ትምርት ስላገኘ he knows what he's doing እንደማለት ነው ወይም ደግሞ he knows what he needs to do in the future በቀጣይነት ኤሪክ ቴን ሃግ ምን ማድረግ እንዳለበት ያቃል በማለት ነው የተናገረው አሁን ግን እኛ የምናተኩረው bad spell የሚለውን ነው ስለዚህ እናንተ ለምሳሌ በህይወታችሁ bad spell ላይ ናችሁ ከተባለ የህይወታችሁ ከባድ የሚባል ጊዜ ላይ ናችሁ እንደማለት ነው ለምሳሌ በትላንትናው ጨዋታ ላይ ማንቸስተር ዩናይትዶች 2-0 ሲመሩ ነበረ ያ bad spell አይባልም ጥሩ ሁኔታ ላይ ነበር የነበሩት ደስተኛ ሆኑበት ጊዜ ግን ከ2-0 ተነስተው እዚህ ጋር እንደምንመለከተው 3-2 ሲመሩ ነበረ ይሄ ለማን ዩናይትድ bad spell ወይም በጨዋታው ጊዜ ጥሩ የማይባል ወቅት ነበር እንደማለት ነው ስለዚህ ለምሳሌ ስለ ትላንትናው ጨዋታ ስናወራ bad spell የሚሉትን ሁለት ቃላት ባረፍተ ነገር ውስጥ በዚህ መልኩ ልንጠቀማቸው እንችላለን The team went through a bad spell before their comeback ይባላል ስለዚህ ቡድኑ መጥፎ የሚባል ጊዜን አሳልፎ ነበር እቺ 3-2 ውጤት before coming በፊት before their comeback ስለዚህ የአንድ ቡድን comeback የሚባለው ሲመራ ቆይቶ ካሸነፈ ልክ አሁን ለምሳሌ እዚህ ጋር ለምን መጻፍ እንዳልቻልኩ እንጃ ለምሳሌ ማንቸስተር ዩናይትዶች 3-2 ሲመራን ነበር 3-2 ከመመራት 3 አቻ ስለወጡ መጀመሪያ ላይ ግን the team ቡድኑ it went through a bad spell የሚባል ጊዜ አሳልፎ ነበር የሚል ትርጉም ይኖረዋል። አሁን የተማርናቸውን ሀረጎች ወደ መከለስ እንሂድ። በቅድሚያ ያየነው conflicted የሚለውን ነበር። እናንተ conflicted ናችሁ ከተባለ ቅድም እንደነገርኳችሁ የተደበላለቀ ስሜት ውስጥ ናችሁ እንደማለት ነው። ለምሳሌ እሱ ያው እዚህ ጋር ደስተኛ ሆኗል። ለምሳሌ እናንተ ያው ሃሪ ማጓየር of course I'm sure he was happy ደስተኛ ነበረ ግን እናንተ በውጤቱ ባቻነት ውጤት ሊደብራችሁ ይችላል። ስለዚህ ማን ዩናይትድ ደጋፊ ከሆናችሁ ምን ልትሉ ትችላላችሁ? I'm conflicted about whether it was a good performance ብላችሁ ልታወሩ ትችላላችሁ። ቅድም እንዳየነው ይሄ ጥሩ አቋም ይሁን አይሁን ግራ ገብቶኛል የተደበላለቀ ስሜት ነው የሚሰማኝ እንደማለት ነው። በቀጣይነት ደግሞ የምንመለከተው save the day የሚለውን ነው። ስለዚህ save the day ከውድቀት ወይም ከቅሌት ማዳን ተብሎ ሊተረጎም ይችላል ወይም ከቀውስ የሆነ ነገር የሆነ ሰው ሲያድናችሁ ልክ አሁን ያንን ያደረገው ማን ነው በትላንቱ ጨዋታ ላይ ሃሪ ማጓየር ነው። ስለዚህ ምን ልትሉ ትችላላችሁ? ልክ ቀደም እንደተመለከትነው ሃሪ ማጓየር saved the day with his crucial goal ብለን እናወራለን። ሃሪ ማጓየር በዛ ጠቃሚ በሆነው ጎሉ ማንቸስተር ዩናይትዶችን እንዳዳናቸው እንዳተረፋቸው ነው የሚያወራው። በመጨረሻ ደግሞ የምንመለከተው bad spell የሚለውን ነው። bad spell ምንድን ነበር ያልኳችሁ? በህይወታችሁ ወይም ደግሞ በአንድ ሁኔታ ውስጥ ያለ ከባድ ጊዜ እንደማለት ነው። ስለዚህ ስለ ማንቸስተር ዩናይትድ ስናወራ the team overcame a bad spell to secure a draw ብለን ልናወራ እንችላለን። ነጥብ ተጋርቶ ለመውጣት ወይም አቻ ለመሆን ቡድኑ ምን አደረገ? overcame አደረገው። ለምሳሌ እናንተ የሆነ ነገር መጥፎን ነገር overcame ካረጋችሁት ያንን ነገር ተወጣችሁት እንደማለት ነው። ስለዚህ ይሄንን bad spell ወይም መጥፎ ጊዜ ቡድኑ overcame አደረገው ወይም ተወጣው የሚል ትርጉም ይኖረዋል። አሁን ደግሞ መጨረሻ የምናደርገው ነገር ምንድነው? ባዶ ቦታውን ትሞላላችሁ። ስለዚህ ባዶ ቦታዎቹን የምትሞሉት ጥያቄ ተጣጣችኋለሁኝ አሁን ከተመለከትናቸው ቃላት በመጠቀም ነው። ለምሳሌ bad spell, save the day, conflicted እነዚህን ሶስቱን በመጠቀም ስለዚህ የመጀመሪያው ጥያቄያችን የሚሆነው the strikers goal really dash ይሆንና for the team's victory የመጀመሪያው ጥያቄ እሱ ነው የሚሆነው። ሁለተኛው ጥያቄ ደግሞ they are trying to recover from dash in their performance ስለዚህ እነዚህ ባዶ ቦታዎች ላይ የምንጠቀማቸው ዛሬ ከተማርናቸው ሀረጎች ወይም ቃላት መካከል ነው። የትኞቹን ነው? በአስተያየት መስጫው ቦታው ላይ ንገሩኝ። የዛሬው ቪዲዮአችን ይህንን ይመስላል። ጠቃሚ ሆኖ እንዳገኛችሁትና የተወሰኑ ነገሮች እንደተማራችሁበት ተስፋ አደርጋለሁ። የነገ ሰው ይበለን።